ሰላም ሰላም ቤተሰቦች እንዴት ናችሁ? ዌልካም ቱ ATR ዮ እኔ አሴር ነኝ። ዛሬም እንደተለመደው በአበደ ቪዲዮ ተመልሼላችኋለሁ። ዛሬም እናንተን ፈታ ዘና ለማድረግ ቦታችን ላይ ተገኝተናል። አዎ ቀን በቀን አልተቻለም፣ ሰሞኑን እያከታተልነው ነው። ስለዚህ እናንተም ድጋፋችሁ ያስፈልገናል። አዎ ቀን በቀን ነው የምንለቀው። ስለዚህ እናንተም ላይክ፣ ሰብስክራይብ፣ ሼር እንዲሁም ደግሞ ሀሳብ አስተያየታችሁን ኮሜንት ላይ ማስቀመጥ እንዳትረሱ። አዎ ባለፈው ለመጨረሻ ጊዜ ለቀቅነው ቪዲዮ 286 ሰብስክራይብ አስመጥቷል። ይህም ማለት ከነበረን 4293 ጋር ተደምሮ 4579 ብር ደርሰናል ማለት ነው። ለልቡ ማማከል ቁጠባ እያደረገ ነው። አንድ ሰብስክራይብ አንድ ብር ነው። በምለቃቸው ቪዲዮዎች በ24 ሰዓት በሚያገኙት ሰብስክራይብ ልክ ለልቡ ማማከል ገቢ የምናደርግ ስለሚሆን በጎ ስራ የሚመቻቸው ሰዎች በሙሉ ሰብስክራይብ አሁን ማናቸውም እንዳቀሩ ሰብስክራይብ እያደረጋችሁ የልቡ ማማከልን ደግፉ። እንዲሁም ሀሳብ አስተያየታችሁን ኮሜንት ላይ ይሄን ቪዲዮ ላይክ ላይክ እያደረጋችሁ ትናንትና በለቀቅነው ቪዲዮ ላይ ለአንድ እድለኛ ለሆነ ሰው የጫማ ሽልማት እንሸልማለን ብዬ ነበረ ጥያቄ ጠይቀን። ጥያቄው ምንድን ነበር? ዋናው ቻናል ላይ ማለትም አሴር ታድ ላይ የለቀቅነው ለመጨረሻ ጊዜ የለቀቅነው ቪዲዮ ላይ ለሰዎች መንገድ ላይ ጫማ ሰጥተን ነበር። ከዛ ከሰጠናቸው ጫማዎች ስር ሶስተኛ ላይ የተሰጠው ልጅ የጫማ ከለር ምንድን ነው ነበር ጥያቄው። ብዙ ኮሜንቶች አሉ። ስለዚህ እሱን እናወጣለን። እድለኛው ማን ነው? ክሮም እንገባለን። ከዛ ዩቲዩብ ራንደም ኮመንት ፒከር የሚል ዌብሳይት አለ። እዛ ስር እንገባና የቪዲዮን ሊንክ ፔስት እናደርገዋለን ማለት ነው። እሺ ይኸው፣ ከዛ እንነካዋለን ማለት ነው። ከዛ ይኸውላችሁ እዚች ጋር የሚመጡት ሁለቱን ነገሮች ኦፍ ማድረግ አለብን። ይሄ ማለት ደጋግሞ ኮሜንት የጻፉ ሰዎችን ያስወጣልናል። ሪፕላይ የኮመንት ላይ ሪፕላይ ያደረጉ ሰዎችንም ያስወጣልናል ማለት ነው። አንድ ሰው አንድ እድል ነው የሚሰጠው። እሺ ስንት ኮሜንቶች አሉ? ስድስት መቶ ሰባ ሶስት ኮሜንቶች አሉ። ይሄ ማለት ሪፕላይ ያደረጉ ደጋግሞ ኮሜንት የጻፉ ሰዎች ወጥተው 673 ሰዎች የተጣራ ኮሜንት አለ። ፒክ ኤ ዊነር እንለዋለን። እስኪ እድለኛው ማን ነው? ደንደን እሺ። ጥቁርና ነጭ ረዴት ሀብታሙ ያው ረዴት ሀብታሙ ቶላታል። ጥቁርና ነጭ መልሱ ትክክል ነው። የጫማው ከለር የነበረው ሶስተኛ ላይ የሰጠነው ልጅ ጥቁርና ነጭ ነው። ስለዚህ ረዴት ሀብታሙ ኢንስታግራም ላይ ግቢና ዴም ማድረግልኝ ሽልማት ሽምትወስድ ይሆናል። አሁንም ሌሎቻችሁም ኮሜንት ማድረግ እንዳትረሱ። ይመቻችሁ። ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ። ዳቧቸውን መስጠት አለብን። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው። ብዙም የምንሸፋፈናቸው አይደሉም። ምንድን ነው ችግሩ? ብዙ ለፍተን መጨረሻ ላይ እርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል፣ አብዛኛው ማለት ነው። እንግዲህ አዲ ብላለች፣ ደቧችንም መስጠት አለብን፣ እርካታ ማግኘት አለብን። ዝም ብሎም ልፋት መሆን የለበትም። አይ ሜመሮች አልተቻላችሁም። በጣም ድሮ ድሮ ማለት እሺ፣ ቤት ቡና ተጠጣችሁ የምትመጡ እናቶች፣ አንቺንማ ለልጄ ነው የኔ ቆንጆ ምናምን ያላችሁ አደግኩ እኮ ቃል ይታጠፋል ማዘርታይ አባቴ ቃል አይታጠፍም። እኔ ግን አንዳንድ የአዲስ አበባ ሴቶች በጣም ነው የምትገርሙት። ገላችሁን ሲም ካርድ በምታክል ሳሙና እየታጠባችሁ፣ ቲሸርት ከእህታችሁ እየተዋሳችሁ፣ ካልሲ ከወንድማችሁ እየተዋሳችሁ፣ ሱሪ ከጓደኛችሁ እየተዋሳችሁ፣ መኪና የሌለው ወንድ አላገባም ስትሉ ግን ትንሽ አታፍሩ? እፈሩ። እኔ ምንም አይደለም። እኔ መኪና የለኝም። እስኪ አላገባም በይኝና ተጋደልን። ይዘ እንዲህ ማመን ያቅታል። ስንተኛ ጣትሽ ነች? እንዲህ እስኪ ጠፊያት። እንዴት ነው እንዲህ ሊሆን ይቻሉ? በፈጣሪ ማንም ሰው ሊያደርግ አይችልም። አረ እውነት ነው። ታውቂው ነበር ከዚህ በፊት? እስኪ ዘርጊያት። ወይኔ ጉዴ ፈላ። ይገርም ነው። እስኪ ቤቢ አንተ አርግ እስቲ እስቲ እስኪ ድጋሚ አርጌት እስቲ በመድኃኒዓለም ጋይስ፣ እንዴት ነው እንዴት ነው ነገሩ እንዴት ነው ነገሩ? እስቲ እንሞክረው። ኑ አይሆንም እኮ ሀው። እስቲ ሞክሩት፣ ከቻላችሁት ሞክሩት። ያደረገው ሰው ኮሜንት ላይ ጻፈልኝ። እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? በተለያዩ ዓለማት ብትሄዱ ስለ እነዚህ ሰውና ፈረስ መሰል ዝርያዎች ይነገር። ጋይስ ከእንደዚህ አይነት ጓደኛ ይሰውራችሁ፣ የምር ይሰውራችሁ። አይ ኖ ኖ ኖ ተው
ባይሆን እንደምላ ህዝቡ ማየት አለበት እኮ እንደምላ ያለ ያለው እንደምላ እንግዲህ ተመልከቱ ይኸው እዚህ ደረጃ ደርሷል አይሌም እንግዲህ ቢትቢታ እየበላ ነው ምንም ማድረግ አይቻልም ኑና ብሉ ይብላ ይብላ አባቴ ምን ችግር አለው ችግር አለው ሚጥሚጣ በሱ ተጀመረ ይሄ ነገር ግን መጨረሻው እንዴት ሆነ ስላላዩት ነው መታውቁ ሰዎች ኮሜንት ላይ አድርጉልኝ የኃይሉ ወንድም ነው ወይስ አይደለም ወንዶች አደረራችሁ ወንዶች አደረራችሁ ሴት ልጅ ድምጿ ያምራል ድምጿ ፍቅር አስያዘኝ ምናምን ብላችሁ ላላያችሁት ሴት ላላያችሁት ሴት ሌላ ነገር ውስጥ እንዳትገቡ ዛሬ በጓደኛዬ ላይ የደረሰ እውነተኛ ታሪክ ነው መናገራችሁ እስቲ ጓደኛዬ ኢንስታግራም ላይ አንዷን ይጣብስላችኋል የስናፕቻት ፎቶ አይቶ እኮ ነው ከዚህ በላይ የተነሳችሁን ሃይ ሃይ ምናምን ታባብለው ስልክ ተለዋውጣው አንድ አምስት ወር ምናምን በቃ ሌላ ታምር ውስጥ ገብቷል በየደቂቃው ነው የሚደዋወሉት በየደቂቃው በእንዳ ነው ጣጣ ነው አባ ነው እማ ነው በቃ ሌላ ታምር ውስጥ ገብቷል በቃ ስትደውልለት ይወጣ ቢሮ ደወልች ምናምን ላውድ ሊያድርጎ ይወጣን ጻን ሰማው ምናምን ብሎ በቃ ሌላ ልጅ ሌላ ታሪክ ውስጥ ነው ዲዮነ ቀን ይሁን እንደዚህ ጆፌ ከጣልክ ልጅቷን ለምንድነው ማታገኛት ምናምን አልኩት ከዛ ሁለቱን እኮ ነው እኔም በቃ ላገኛት ተፈልጋለሁ ምናምን ብሎ ደወለላት እንቆይ ለምንድን ነው ማንገናኘው ምናምን አላት እሺ እኔ እኮ ላገኘ ፈልጋለሁ ግን ከቤት ስወጣ ብቻዬን መውጣት አልችልም ለቤት ሌላ ነገር ይመስላችኋልና እህቴ አብራኝ ነው መውጣት ያለባት ያኔ ደግሞ በነጻነት አናወራም እህቴ ፊት ምናምን ተባለች ኧረ ጣጣ የለውም እህትሽ እስከዛ ከጓደኛዬ ጋር ትቆያለች ምናምን አላት እሺ አን እንደዛ ይቻላል አው ምናምን ተባብለው ተከታጠሩ ይቀጠሩ ታለፈዋቂ ቀብሎ እኔም ፋብዬ ያው መቼስ አላስጣጣው ጓደኛው ነው ተብያለሁ ወቃጭ ልጅ ምን አይነት ቀሽት ብትሆን ነው ምናምን ብዬ ለማየት ሄድንላችሁ አታምኑኝ አጠገቧ ቆሙ ይደውሉ የቱ ጋር ነው ያለሽው ምናምን ይላል እኔ እንደዚህ አይነት ልብስ ነው የለበስኩት ምናምን ይላል እሺ እሷ ዞር ስትል ካንዳ እንዳወቀችው ምን አባቷ እንደምታክል ምን እንደምታክል አባ ምናምን ብላ መጣ ትልቅ ነች ተስተረከው እኔም በይ መጣ እንበይ ነው መጣ ከዛ ተጨራሰው እኔ ሰላም ስትልኝ አቤት ጇ ምን አባቱ እንደሚያክል እኔም አጃለንጋ ነው አወፋፈሩ አይ አሸረካው ምን ደሞ ይቀየው ነይ አርማታ ብክናት ነገር መሰለኝ ይቅር ይበለኝ እኔ እንደዚህ ከተናገርኩ ማለት ከሌለብኝ ይቅር ይበለኝ ሰላም ስትልኝ በቃ እኔ ሌላ ነገር ነው የተሰማ እግሯማ አይምጣብኝ እግሯ አቤት ሽሆነ ድፍን የሚባለው ነገር ታቃላችሁ ሽሆነ ድፍን ይሄ ሙሉ ወጥ ይቁርጭምጭሚት የሌለው ከሙሉ ከዚህ ከጉልበት እስከ ታች ድረስ የቴሌቪያው ፖል ነው ያረጋል ከዛ እኔ ስልኬን ጆሮ ይላጥቺ ሄሎ ያምላ አላቀህም አታቀኝም ብዬ አሸቀጣጥኩት ያ ከባድ ቴሌቪያዩ ያ ግን አሁን ላይ ማለት እንደዚህ አይነት ነገሮች በጣም በስተዋል ግን ለምን ሴቶች ይባላል አሁን ሜካፕ አሞንዶችን በስተዋል እነት ለማናገር አባይ ሜካፕ አሞንዶችን በስተዋል ያ ብቻ ሁለቱም ጋር ኖርማል ያለው ነገር ላይ አለ በአካል መታቁት ሰው ካሉን በስተቀር ሶሻል ሚዲያ ላይ ያያችሁት ሰው በአካል ከባድ ነው ትንሽ የትላንቱ ዛሬ ያጣ ያጣ ምንድነው የትላንቱ ዛሬ ያጣ እሺ ተይው አለባበሱ እንደዚህ ሆነሽ ካሜራ ፊት መምጣት እሺ ኦኬ እሺ ይሁን ተይው እንደዚህ አይነት ሞመንት ለሆነሽ በመዝሙር እናት ክላሽ ያረግም ትንሽ አይጋጭም ተመልከቶ አደሙ እዚህ ጋር አይ ቲንክ እቺ ልጅ ሻወር ቤት ውስጥ ነው ሰይጣን ያዛት guys bit sewochwa eqir budajochwa gwadenyochwa zemedochwa kallachu sir tsabelo musir tababrwat aw shower bit ust min yetekede endona alaqim bicha tababrwat bal mala deba chew mal dekos indi hunorallu alam saqes bal mala deba tistid gami bal mala deba chew mal dekos እንዲሁኖራለሁ አለም ሳጨስ ባልማላገባ ማተጉዳ እናቲ ማተ እኛ ተጉዳ አሴር ተጉዳ እኛ ስናገባለን ይብላኝ ላንቺ ሄይ አቤት
እሺ ዋካ ዋካ ሄ ያ ዶርም ውስጥ እንግዲህ ሌላ ታሪክ ውስጥ ነው የገባችሁ እህታችን ኢመጅ። ያው ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል። ፈታ ዘና ግርም እንዳላችሁ በተስፋ አድርጋለሁ። ለቻናላችን አዲስ ከሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ቤተሰቦች ታቃላችሁ ይሄን ቪዲዮ ላይክ አሁን ነፍ ላይክ በማድረግ ሐሳባችሁን ኮሜንት ላይ ማስቀመጥ። ቀጣይ በአሪፍ ቪዲዮስ እንገናኝ። መልካም ጊዜ።